ሂዳ ናይድ ምሩ ሹፍ ሳሚ ናይ እየተባልሽ አይደል እንዴ? አታደናብራት እንጂ አንተ ስምሽ ማን ነው? የኔ ነው። ቤዛ እባላለሁ። ቤዛ ምን ማለት ነው? እኔ እንጃ፣ እናቴ ናት ያወጣችልኝ። የምትጠሪበትን ስም አታውቂው? አላውቀውም። ነገ ቤት ጠይቀሽ ነሽ? እሺ። ምንድን ነው ያልሽው? ለእቴ ምሳ ላደርስ። አንቺው እስኪ አንቺው። እሺ ሮዝ ነው በጣም ማን የሰራው? እኔ ነኝ የሰራሁት። ጎበዝ፣ ጥሩ ማያልሽ። ሳሚዋልሽ ከዚህ በኋላ ስታገኚ ማለት ነው ለክ እንደ ወታደር ቆፍጠን ብለሽ ሰላም ምሩ ትይኛለሽ። እሺ ጎበዝ ልጅ። እስኪ በይ ሰላም ምሩ። አስተካኪ። ሰላም ምሩ። ቆፍጠን ነው እንጂ አታ ለጨርሰው ነው እንዴ? አቶ ምን ትብላ? አረ ቁልፍ ጣልሽ። ሳሚ አቺ ሳሚ ቁልፍ ጣልሽ። ሰላም ብሩ። ምንድን ነው እንደዚህ መሮጥ? አይ ምንም ሰዓት ረፍዶብኝ ነው። ፈርተሽ ነው ወይስ ሁሌ እንደዚህ ደንባራ ነሽ? ኧረ ምን ሆንኩ? በጣም አስፈራለሁ። አዎ ባለፈው ሰው ስደበድብ አይቻለሁ። እሺ ሌላስ ምን አየሽ? ምንም፣ ግን የሰፈሩ ሰው አይወድም። እዚህ ጋር እንኳን ተሳስተሻል። ሁሉም ማዴ መሩ የሚሉኝ ፈርተው ነው እንጂ ስለሚወዱ አይደለም። ደስ ያለሽ
ሁሌ ላገኝሽ እፈልጋለሁ። ሁሌም አልችልም። በዛ ላይ አባቴ ካንተ ጋር ካየኝ ይገለኛል። ማን? እሺ ነገ 11 ሰዓት እዚሁ ጋር። አይ 11 ሰዓትም አልችልም። በዚህ ሰዓት ግን ለእህቴ ምሳ ለማድረስ ስለምወጣ እችላለሁ። አንዳሸውጅኝ የቁልፍ ነገ ይሆናል። ነገ ሰማጭ እሰጥሻለሁ። በምን እገባለሁ? እሺ ችግር የለውም አንኳኳለሁ። እሺ ምን አይነት ዱርዬ ነው? አሁን በምን እገባለሁ? ሰላም ምሩ። ሂጂ በኋላ ነው ማውራሽ። ይቅርታ ምሩ፣ የስሜን ትርጉም ጠይቄያለሁ። ኧረ ምኗ ደንባራ ናት። በኋላ ትነግሪኛለሽ። ሂጂ። አይ ቀጠሮ እኮ አያስፈልገውም፣ በጣም አጭር ነው። አንቺ ዞር በይ ከዚህ። ምን ሆናት እቺ? ቤዛ ማለት መስዋዕት ማለት ነው ብላኛለች እናቴ። ኧረ አንቺ ልጅ ነኝ መስዋዕት ልታረጊኝ ነው? አንተ እኮ አይደለም መስዋዕት የምትሆነው፣ የስሜ ትርጉም እኮ ነው። ቆይ ለምንድን ነው እንደዚህ ፈሪውሽ? እናቴ ስትነግረኝ አባትሽ ነው በቀን 10 ጊዜ እየገረፈ ፈሪ ያደረገሽ ብላኛለች። እና አባትሽን መርሽዋልና? መመረሽ ምንድን ነው? አንድ አስቸግርሽ ቆንጆ አድርገን እንገርፈዋለን። አረ ትልቅ ሰው እኮ ነው፣ እንዴት እንገርፈዋለን? ስንት ዓመትሽ ነው? ውስጥሽ ግን የሆነች የ12 ዓመት ሕፃን ልጅ ነው ያለችው። አንቺ ልጅ አስበላሽ። በምን አሩጫ ላይ እንዴት ነሽ? ጥሩ ነኝ። ትምህርት ቤቱ ጊዜ አንደኛ እየወጣው ነው። አሩጫ ሰውነት ያለቀ ባንተ አቺ ደንባራ ልብሽን ተፋሽዋ። ልብ ይተፋል እንዴ? ደከመሽ ወይ ለማለት ነው። ቆይንንም አታውቂም እንዴ? የምታወራቸውን ነገሮች ሰምቻቸው አላውቅም። ለዛ እኮ ነው። አሽቄ የለውም በቃ ትለምጂዋለሽ። እሺ ግን እነማን ናቸው ያባረሩ? ተዋናዮች ናቸው። ምን? ዛፓ። አልገባኝም። ይኸውልሽ ሲቪል ፖሊሶች ናቸው። ገባሽ? እና ፖሊሶቹና ተዋናይ ያልካቸው? ምን? እሺ ተሳስተሃል እኮ። ተዋናይ ድራማ የሚሰራ ነው።
አስታይ ይስተካከላል፣ ፊክስ እናደርገዋለን። ስትታይ ግን የምትፈራ አትመስልም። ፈሪ ማን? ይቅርታ ምሩ፣ ይቅርታ። እሺ በቃ አትደንግጭ። አትቆጣኝ? አልቆጣሽም፣ አብሽር። ታዲያ ለምን ሮጥክ? አቺ ፍቺ እንጂ እና ከዛፓ ጋር ልወራበሽ እንጂ። ዛፓ ፖሊስ ነዋ። ማንሽ መስዋዕት? ሂጅ ወደ ቤት፣ ነገ አገኝሻለሁ። ሂጅ። ነገ እሑድ ነው እኮ ለእህቴ ምግብ አላደርስም፣ ግን ለጓደኛዬ መጽሐፍ ሰጥሻለሁ ብዬ መውጣት እችላለሁ። አሁን እየናፈኩሽ ነው ማለት ነው? ኧረ እንደዛ አይደለም። እኔ ሁሌ ላገኝሽ ፈልጋለሁ ስላልከኝ ነው እንጂ። አና አዜጋ አስበኝ። እሱ እኮ የባለጌ ነገር